ጤናስጥልኝ የተወደዳችሁ የቻናል የተከታታዮች ልክ እንደማንኛውም ጊዜ ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁኝ። በጣም ሆነ እንድትከታተሉኝ ጋብዛችኋለሁኝ። የቻናል የተከታታይ የሆናችሁ ላይክ ኮሜንት እና ሼር በማድረግ እንድትታበረታቱኝ አራዲስ የሆናችሁ ደግሞ ሰብስክራይብ በማድረግ እንድትቀላቀሉኝ ጋብዛችኋለሁኝ። ወደ ዋናው ዝግጅታችን ስንመለስ ደግሞ ዛሬ የምናየው ስለ ቫክሲን ቱሪዝም የክትባት ቱሪዝም ይሆናል። የክትባት ቱሪዝም ምንድን ነው? የክትባት ቱሪዝም ህጋዊ ነው ወይ? የመሳሰሉ ተዛማጅ ነገሮችን አብረን የምንከታተል ይሆናል። አብረን እንቆይ። ብዙውን ጊዜ ሰዎች ለጤና ህክምና በሀገር ውስጥና ከሀገር ውጭ ጉዞ እንደሚያደርጉ ይታወቃል። እንደዛ አይነቱ ህክምና ደግሞ በቱሪዝም ባለሙያዎች ዘንድ የህክምና ጉዞ medical tourism ወይም ደግሞ health tourism እየተባለ ይጠራል። ለምሳሌ የአርቲፊሻል ጡት አንዳንድ ቦታዎች ስለማይፈቀድ ዜጎች ከሀገር በመዘዋወር እንዲህ አይነቱን ነገር ያከናውናሉ ማለት ነው። በአውሮፓና ያደጉት ሀገራት ደግሞ አንዳንድ መውለድ የተሳናቸው ሰዎች IVF ወይም ደግሞ in vitro fertilization የተባለውን ነገር ለማከናወን ወደ ሌላ ሀገር በመሄድ ያደርጋሉ። ኖርማሊ ይሄ በባልካን ኤሪያ አካባቢ ነው የሚደረገው ማለት ነው። እንደዚህ አይነቱ ጤና ወይም ደግሞ medical tourism ይባላል። ነገር ግን ቫክሲን ቱሪዝም ወይም የክትባት ቱሪዝም እጅግ በጣም አዲስና ለኮቪድ-19 ክትባት ለመውሰድ የሚደረግ አዲስ የጉዞ ፕሮግራም ነው። የክትባት ቱሪዝም በአሁኑ ወቅት በክልል ወይም በአገር ውስጥ በተለያዩ ምክንያቶች የክትባት አሰጣጥ ባለበት ወይም ደግሞ ባጠረበት አካባቢ ሊያገኙ ባለመቻላቸው የሚያደርጉት ጉዞዎች ናቸው የኮቪድ-19ን ክትባት ፍለጋ ማለት ነው። ምክንያቱም አገራት ካላቸው የኮቪድ ክትባት እጦት ወይም ደግሞ በቂ ሁኔታ አለማግኘት እና በጥቂቱ ያላቸውን ለተለያየ የማህበረሰብ አካላት እንደየተጋላጭነታቸው ቀደም ተከተል በመጀመሪያ ለአዛውንቶች፣ ለህክምና ባለሙያዎች፣ ለህግ አስከባሪዎች፣ አስተማሪዎች ወዘተ ስለሚሰጡ አንዳንድ ስግብግብና ራስ ወዳድ ሰዎች በእነዚህ ውስጥ ያልተካተቱ በመሆናቸው በመንግስታት የወጣውን የክትባት መርሃ ግብር በመዝለል በአንዳንድ ክትባቱን ከነዋሪዎቻቸው ቁጥር በላይ ወዳከማቹና ብዙም ቁጥጥር ወደማያደርጉባቸው ሀገራት በመሄድ የኮቪድ ክትባቶችን ሊያገኙበት የሚጠይቁት ወይም ደግሞ የሚያደርጉት ስልት ነው። ይህ የክትባት ጉዞ ወይንም ደግሞ የኮቪድ-19 ጉዞ ይባላል ማለት ነው። ለምሳሌ በታሳስ ወር በአንድ የህንድ አስጎብኚ ድርጅት ህጋዊ የ10 ዓመት የአሜሪካ ቪዛ ያላቸው መንገደኞችን ለአራት ቀን ከኒው ዴሊ ወደ ኒውዮርክ ሲቲ በነፍስ ወከፍ 2000 የአሜሪካን ዶላር በማስከፈት የክትባቱንም ዋጋ ይጨምራል ማለት ነው። ፓኬጅ አዘጋጅቶ በመሸጥ ላይ ይገኛል ማለት ነው። የክትባት ቱሪዝም ህጋዊ ነው ወይ የሚለውን ደግሞ እንደሚከተለው እናያለን። እስካሁን ድረስ በሀገራት መካከል ምንም ኦፊሻላዊ ስምምነት አልተደረገም። ነገር ግን አስጎብኚ ድርጅቶች በጉብኝት ፓኬጃቸው ውስጥ ለደንበኞቻቸው ቃል እየገቡላቸውና እየተከበሩት ይገኛል። ነገር ግን የባለሀብት ተጓዦች የሞራል ውድቀትና ስግብግብነት ኃላፊነት የጎደለው መሆኑን በጣም እያነጋገረ ስለሆነ ምክንያቱም ብዙዎች በአገራቸው ወይም በክልላቸው መስተዳድር በወጣላቸው የክትባት መርሃ ግብር መሰረት በመጠቀም ምንም አይነት ህክምና ሳያገኙ በመጠባበቅ ላይ ያሉ ከሌላ ቦታ በመምጣት ያለ ምንም መስፈርት የሌሎቹን በመሻማት በገዛ ሀገራቸው ላይ ባይተዋርነትን እንዲሰማቸው እያደረጉ እንደሆነ በመገንዘባቸው ነው። አንዳንድ ሀገራት በአሁኑ እንዲህ አይነቱ ነገር እንዳይፈጠር በጣም አጥብቶ እየተከላከሉ ይገኛሉ። ለምሳሌ በታላቋ ብሪታንያ ክትባቱን ለማግኘት ብዙ መስፈርትን ማሟላት ይጠይቃል። ለምሳሌ በዶክተር ሊታዘዝ ይገባል። እርሶ ደግሞ የነዋሪነት መስፈርቱን የማሟላ በቂ መረጃ ሊያቀርቡ ይገባል። ደግሞም ያሉበት አድራሻን፣ የቆይታ ዘመንና የክትባት ትዕዛዝን ይጨምራል ማለት ነው። ክትባቱም በአገሪቱ የጤና ህግ መሰረት በነጻ የሚሰጥ ይሆናል። ይህም በግል ከፍለው ከማንም ቀድሞ የሚከተቡበትን መንገድ ይከላከላል። በአንጻሩ የዩኤስ አሜሪካ ነገሮች በጣም የተመሳቀቀሉና አስቸጋሪ እንዲሆኑ ያደርጋል። ይህም ምክንያቱ
አንዳንድ ስቴት የራሱ እያንዳንዱ ስቴት የራሱ የሆነ የክትባት አሰጣጥና አቅርቦት ህጎች ስላሏቸው ነው። ለምሳሌ አንዳንድ ስቴቶች የክትባት ቀጠሮ መያዣ መንገድ ሲኖራቸው፣ አንዳንዶቹ ደግሞ ክትባቱን በፍጥነት ለማዳረስ ቅድሚያ የመጣ ቅድሚያ ያገኛል በሚል እየከተቡ ይገኛሉ። በአጠቃላዩ የጤና ባለሙያዎች እና የመድኃኒት ቤቶች ሰዎች ለቀጠሮ እንዳይደውሉና እስኪደውልላቸው እንዲጠብቁ እያሳሰቡ ይገኛሉ ማለት ነው። ይህንን ፕሮግራም ለማዘጋጀት ያስቻለኝ ወይም ደግሞ ያስገድረኝ ነገር አንድ ነገር አለ። ከማጠቃለያ በፊት እንደ ማጠቃለያ እጠቀመዋለሁ ማለት ነው። ሀገራችን በጣም ድሃ ከመሆኗ የተነሳ ምንም እንኳ የክትባቱ መርሃ ግብር ሊዘገይ እና የሚመጣው ክትባት ጥቂት ሆኖ እንደሚገኝ ስለምናስብ፣ ዜጎች ኃላፊነት በተሞላበት መልኩ የክትባት መርሃ ግብሩን ቅደም ተከተል መንግስት በሚያወጣው መልኩ እንዲካሄድ የዜግነት ግዴታቸውን እንዲወጡ እመክራለሁኝ ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ላይክ ሼር እና ሰብስክራይብ በማድረግ ቻናሌን እንድትከታተሉት ጋብዛለሁ። አመሰግናለሁ።